ሰላማችሁ እንዴት ናችሁ? ደህና ነኝ። ዛሬም ሌላ ቪዲዮ ይዤ መጣሁ። የዛሬ ደግሞ ሌላ የፀጉር ቪዲዮ ነው። ይሄ ግን ከክሪስ ቢዩቲ ነው። እንደምታውቁት ክሪስ ቢዩቲ አንደኛ ነኝ ከምንወዳቸው የፀጉር ድርጅቶች አንዱ ነው። በጣም በጣም ኳሊቲ ነው። ቆንጆ ፀጉር የምትፈልጉ ከሆነ በተለይ ሌሳቸው ምርጥ የሆነ ምንም ስራ ማይፈልጉ ተመልከቱ። ፀጉር የምትፈልጉ ከሆነ ክሪስ ቢዩቲን ቼክ አድርጉ። እኔ ዛሬ ይሄንን ስታይል ያደረኩትን ፀጉር ታች ሊንክ አድርጌ አስቀምጥላችኋለሁ። እንደምታዩት የራሴ ፀጉር ነው የሚመስለው። ማለት የራሴ ፀጉር ነው አራነጥ ማለት ትችላላችሁ። ቁመቷ 16 ኢንች ናት። እኔ ዛሬ ያነሳኋት እና የብቻ ትመቻለች በሙሉ። ይሄ ፉል ካፕ ነው። ስለዚህ ፉል ኮፍያ ማለት ትችላላችሁ። ከኋላ ጀምሮ እስከ ታች ድረስ ማለት ነው። እንደዚህ ከፍላችሁ ማየት ትችላላችሁ። ሹሩባ መስራት ትችላላችሁ። ክፍያችሁን እንደልባችሁ ነፃነት ያለው ፀጉር ነው ልበል በአጠቃላይ። ለምኑም የክሪስ ቢዩቲን ሊንክ ታች አስቀምጥላችኋለሁ። የዚህንም ፀጉር ዲቴሉ በሙሉ ታች ጽፌ አስቀምጥላችኋለሁ። ስለዚህ ምን ያህል ቁመት እንደሆነ ምን እንደሆነ ወዘተ ማወቅ የምትፈልጉ ሰዎች ታች ዲስክሪፕሽን ቦክሱን ቼክ አድርጉ። እንደምታውቁት እኔ የክሪስ ቢዩቲን ፀጉሮች መወድበት ምክንያት ይሄ ኒው ክሊር ሌስ የሚባለው ሌሳቸው ነው። ሌሳቸው እንደዚህ ተመልከቱ። እጄ ላይ እንዴት ብለን እንደሚያደርግታቸዋል። ይሄ ነው። ይሄን የመሰለ ኒው ክሊር ሌስ የሚባል ሌስ አላቸው። ስለዚህ ጭንቅላታችሁ ላይ እንደዚህ ስታረጉት ማለት ነው። ከእጅ አሁን እጄ ላይ እንደዚህ ብለንድ እንዳረገው ይታያችኋል። ሌሱ እንደዚህ ብለንድ እንዳረገው ጭንቅላቴም ላይ ከግንባሬ ጋር እንደዛ ብለንድ አድርጓል። ስለዚህ ብሊች አላረኩትም። ብሊች አድርጎት ነው የሚመጣው ራሱ። ሲጀመር ፀጉሩ ከእናንተ የሚፈልገው ስራ የለም። ለምን እናንተም ትወዱታላችሁ ብዬ አስባለሁ። እኔ በጣም ደስ ያለኝ የዚህ ቅልል ያለች አለ በየቀኑ እንደዚህ ማረጋት ፀጉር ናት። በጣም ትስማማለች። በድጋሚ አርጊያት በወጣም ማንም ሰው ያንቺ ፀጉር አይደለም ሁላ ሊለኝ አይችልም። ምክንያቱም ተመልከቱ እንዴት እንደምታምር እና ትወዷታላችሁ ብዬ አስባለሁ። አሁን ቀጥታ ለምነው ከአንቦክሲንግ ጀምሮ ላሳያችሁ። እሺ ጋይስ፣ የዛሬ ፀጉር ደግሞ ከምንወደው የክሪስ ቢዩቲ ነው። መግቢያ ላይ እንደነገርኳችሁ ውስጡ የምታገኟቸው ተመሳሳይ ነገሮች ናቸው። እኔ ዛሬ ማሳያቸው 16 ኢንች ቁመት ነው ያለው። ስለዚህ እዚህ አካባቢ ቢመጣ ነው። ለምንም ፀጉሩ ይሄ ነው። ኮዱን ሁሉን ነገር ታች ጽፍላችኋለሁ፣ ግን ፎከስ ካረገ አይታችኋል። ይሄንን ነው። ዌብሳይቱ ላይ ሄዳችሁ ሰርች ማድረግ ትችላላችሁ። የሚያስፈልጋችሁ የዊክ አፕ ታገኛላችሁ። ምክንያቱም አለ ዊጋችሁን ስታረጉ የዊክ አፕ ማድረግ አለባችሁ። እንደዚህ ፀጉራችሁ ለጥ እንዲል ይሄን የመሰለ ቡርሽ አለ፣ ቆንጆ የማበጠሪያ አለ። ከዛ ደግሞ ሁሌ ክሪስ ቢዩቲ ውስጥ የምታገኙት እነዚህን የፀጉር መጠቅለያዎችን ታገኛላችሁ። ይሄ ዛሬው ፀጉር ባለፈው ለታ እንደዚህ ፀጉር ተመሳሳይ ሳይቻችኋለሁ፣ ነገር ግን በረጅም ቁመት እችንን አጭሯን እኔ ዛሬ ስለፈለኩኝ ነው። ይሄ ሀሳቡ ምንድን ነው? በሙሉ ፀጉር ማለት ትችላላችሁ ሌስ ላይ ነው የተሰራው። ስለዚህ ወደ ላይ ፖኒቴል ማሳስ ከፈለጋችሁ ማስያዝ ትችላላችሁ። ከኋላም ከፊትም አጣብቃችሁት እንደዚህ ይታያችኋል። ዙሪያውን በሙሉ ሌስ አለው። ዙሪያውን በሙሉ ስትራክቸሩ ውስጡን እስቲ እንደዚህ ገልብጬ ላሳያችሁ። ይሄ ፊት ለፊቱ ነው ታያችኋል። ብሊሽ ተደርጎላችኋል፣ ፕሪፕለክት ሆኗል። ኖቶቹ በሙሉ እንደዚህ ትንንሽዬ ናቸው። ከዚች መሀል ላይ ብቻ ሌላ የፀጉር እንትን አለ። ከዛ ከኋላ ደግሞ ድጋሚ ሌስ አለ። ስለዚህ እስከ ታች ድረስ እንዲህ ስከፍለው በኋላ አሳያችኋለሁ። በሙሉ ቆዳችሁ ነው የሚታየው ማለት ትችላላችሁ። በድጋሚ እዚህ ጋር የባንድ አብሮት ይመጣል። ስለዚህ ያለ ግሉ ማድረግ ፈልጋችሁ በዛ ማድረግ ትችላላችሁ። እነዚህን ማበጠሮች ተጠቅማችሁ በደንብ ፀጉራችሁን ሰኪር ማድረግ ትችላላችሁ። እንደምታውቁት ይሄ በንት ነው ሹሩባ መስራት የምትችሉት፣ ክፍያችሁን ከየትኛው አቅጣጫ ማድረግ የምትችሉት ይሄን የመሰለ ምርጥ ፀጉር ነው እና ቁመቷ በተለይ በጣም ተስማምታኛለች። ምክንያቱም ናቹራል ትመስላለች። ገባችሁ? ለምንም ይሄንን የኋላውን ሌስ ልቁረጥለትና ከዛ በኋላ ጭንቅላቴ ላይ አርጌው እንዴት እንደማደርገውና ስታይልም ሳደርገው አሳያችኋለሁ።
saw the commotion. Get ready for explosion, we rolling. እሺ ጋይስ እኔ መጨረሻ ወጥቶ እንግዲህ ይሄን ነው የሚያስለው እንደምታዩት በጣም በጣም ያምራል ከሪሱ ጀምሮ እስከ ጸጉሩ ድረስ ይሄ 150 ዴንሲቲ ስለሆነ ትንሽ ናት ጸጉሯ ያን ያህል ከባድ አይደለችም ይባላል ለጸጉር ለምንም ከባድ አይሆነች እንደዚህ በቃ የምትመሽ የራሳችሁ ጸጉር ናት የራሳችሁ ጸጉር ናት ማለት ትችላላችሁ በጣም ታምራለች እንደልባችሁ ማዝያዝ እንደዚህ አንድ ድርቆሽ ማሰስ ታይ ማርክ ትችላላችሁ በጣም ነው በቃ መትመቻችሁ ለነገርኩሽ የራሳችሁ ጸጉር ናት ስለዚህ ተወዱታላችሁ ያስባል በድጋሚ ሊንኩን ሁሉ ነገር ታች ቼክ ማድረግ እንዳትረሱ በመጣ ቪዲዮስ ከመነገናኝ ድረስ ቻው ለዛሬ ጆራኔ